አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስም በአካል በግብር ሶስት ሲሆን በባህሪ በህልውና ግን አንድ አምላክ በማለት የምናመልከው ፈጣሪያችን ልውል እግዚአብሔር አብ ልውል እግዚአብሔር ወልድ ልውል እግዚአብሔር መንፈስ ቅዱስ የፍጥረታት ሁሉ ፈጣሪ የተመሰገነ ይሁን እናታችን ድንግል ማርያም የመላእክት እህት የቅዱሳን እናት የሰማዕት አክሊል የነቢያት ትንቢት የሐዋርያት ስብከት የንጽናችን መሰረት የመዳናችን ምክንያት ንጽሂት ቅድስት ንግስት የፍቅርናት የበረከትናት የሰላምናት አማላጃችን ወላዲተ አምላክ ያዕቆብ መሰላል ትግበር ትመስገን ቅዱሳን መልአክት ጠባቂዎቻችን ተራዲዎቻችን አማላጆቻችን ከዚህ ክፉና የመከራ ጊዜ ከለው ከመቅሰፍ ተጠብቀው የሚያሻግሩን ክልል እግዚአብሔር የተሰጡን በየባዓታችን እንደየተገባልን ቃል ኪዳን የሚጠብቁን የክበሩ የመስገኑ አባቶቻችን እናቶቻችን ጻድቃን ሰማዕታት ነቢያት ሐዋርያት ደናግል መነኮሳት እንዲሁም መነኮሳይት ሐራቱ ካናት ሰማይ አርባቱ እንስሳ ኪሩቤል ሱራፌል ሰባ ሰባሁለቱ አርድእት ክቡራን ስውራን አባቶቻችን ሁሉ እንዲሁም ዛሬም ስለ ክርስቶስ ፍቅር በየተናቀው ስፍራ በየበረሃው በየገዳማቱ ድንጋይ ተንተርሰው ዳዋ ለብሰው ጤዛ ልሰው ቋር ፍቀምሰው ግርማ ለሊቱን ጸባራዊቱን ጾራ ጋነንቱን ታግሰው ያሉ የድንግል ማርያም ልጆች አባቶቻችን እናቶቻችን ስማቸው ይክበር ይመስገን ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለም ገዢ የንጉሶች ሴት ልጆች ለክብር ናቸው በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ተቆማለች ያለናታችን ወላዲተ አምላክ አማላጅነት ዓለም አይድንም ያለ እናታችን ወላዲተ አምላክ አማላጅነት ሀገር አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ቤተሰብ አይድንም። እኛ የተዋህዶ ኦርቶዶክስ አማኞች የኢትዮጵያ ዓለም ብርሃን ቤተሰቦች በቸሩ መዳን ያለ እናምናለን በድንግል ማርያም አማላጅነት እንመካለን የተገፋችው ዛሬ በውስጥ ጥላት የተወጋችው የፈረሰችው የወንበዴዎች ዋሻ የሆነችው ሸቃጮች ነጋዴዎች መናሪያ ያደረጓት የቅድስ ቤተ ክርስቲያን የቁርጥ ቀን በፈረሰው በኩል የምንቆም ልጆቿ ነን ሰላም እንዴት ተከረማችሁ የኢትዮጵያ ለምብርሃን ቤተሰቦቻችን እናቶቼ አባቶቼ ወንድም እህቶቼ በያላችሁበት ምህረትና ሰላም ፍቅር ይብዛላችሁ ዛሬ እንደ ልዑል እግዚአብሔር ፍቃድ የማሳሰቢያችን ዋና ዓላማ በቀጣይ ያለው የኢትዮጵያ ብርሃን የትምህርት ክፍለ ጊዜ ምን ይመስላል የሚለውን ለማስገንዘብ ነው በዋናነት ከዚህ በፊት የወንጌላዊ ቅዱስ ማርቆስ ትምህርት ክፍለ ጊዜ እንዳለቀ ሰፋ ያለ ገንቢ የሆነ ሰፊ ትምህርት እንዳለ ለመናገር ችለናል ነገር ግን ከብዙዎቻችሁ ወንድመቶቻችን እናት አባቶቻችን እንቁና ተወዳጅ ቤተሰቦቻችን የሚሰነዘሩ ወቅትን ያገናዘቡ መመለስ ያለባቸው በለተለት የኑሩ ውጣውረዳችን አስፈላጊና መሰረታዊ ናቸው የተባሉ ነገሮችን መልስ መስጠት እንዲሁም አስፈላጊ መፍትሄ መፈለግ የግዴታ ስለሚጠበቅብን ለነሱ መልስ ይሆናሉ ወቅትንም ያገናዘበ ነው በሚል መልኩ ከትምህርቱ በፊት ኢትዮጵያ ለም ብርሃነ መግለጫ መለቀቅ ስለነበረበት ያው ከሌላው ትምህርት በፊት ኢትዮጵያ ለም ብርሃነ መግለጫ ይለቀቃል ማለት ነው ይህ መግለጫ በአይነቱ የተለየ በይዘቱም እጅግ ከዚህ በፊት ከነበሩ መግለጫዎች ሁላችሁም እና የብዙዎቻችንን በጣም ብዙ ብዙ ጥያቄ የሚመልስ መሰረታዊ መግለጫ ነው ትምህርት አዘልም መግለጫ ነው እና ይህንም መግለጫ ባለመሰልቸት ረዥም ሰዓት ነውና ባለመሰልቸት መሰልቻት ሁላችሁም ከመነሻው እስከ መጨረሻው እስከ ፍጻሜው ብታዳምጡት ውስጣችን የሚመላለሱ ብዙ ጥያቄዎችን ይመልስልናል ለሌሎች ሰዎች ስለ ኢትዮጵያ ለም ብርሃን የሚሁን ስለ ራሳችን ማንነት የሰው ልጆች አካሄድ በፍቃድ እግዚአብሔር ሲሆን ሳይሆን ብዙ ብቻ መሰረታዊ የሆኑ ለእኛ መመለስ አለበት ተብሎ የታሰበበትን ሁሉ ከአባቶቻችን በእግዚአብሔር ቃል መሰረት ተደርጎ እንዲመለስላችሁ ተደርጓልና በዛ ውስጥ ጥያቄዎቻችሁ መልስ አለ እሱንም በማዳመጥ የተለያዩ ደግሞ አንዳንድ ጊዜ መልካም ያልሆነ አካሄድ የሚሄዱ የኢትዮጵያ ለም ብርሃንን ቤተሰቦቻችንን በምንና በምን መንገድ ማስተናገድ አለብን ከዚህ በኋላ የሚሉ ነገሮችን ብዙ ነገር ስላሉት ብቻ በአጠቃላይ መግለጫ እንዳለ እንድታቁት ነው በዚህ አጋጣሚ መጠነኛ ማሳሰቢያ መስጠት ያስፈለገበት ዋናው የማሳሰቢያችን ዓላማ ይህንን ይመስላል የራ ዮሐንስ ማሳሰቢያ ማለት ነው ከዛ በመለስ ግን ያው በመጠኑ ከብዞቻችን የሚሰነዘሩ አንዳንድ መመለስ ያለባቸው ነገሮች አሉ በጥቂት በጥቂቱ ሆኖ ኔ ማነሳው ምክንያቱም ኢትዮጵያ ለም ብርሃን መግለጫ በስፋት ስለሚመለስላችሁ ያው ሳጣቅስ ይሄንን ሐሳብ እያጣቀስኩ በምናገርበት ጊዜና ሰዓት ቀሪው ሰፋ ያለ ማብራሪያ እዛኛው ላይ እንዳለ እንድትረዱ ብዬ ነው ያው ይሄንን በቅድሚያ ማንሳት ያለብን ዛሬ እንደ ልቁል እግዚአብሔር ፈቃድ ከአንዳንድ ቤተሰቦቻችን የሚነሱ ጥያቄዎች አሉ እሱም ወቅትን ያገናዘበ ነው ያው ሁላችሁም እንደምታቁት ከዚህ በፊት ስማችን ማን ነበር እኛ የኢትዮጵያ ለምብርሃን ቤተሰቦች በተቺዎቻችን በነቃፊዎቻችን በአሳዳጆቻችን ምን አይነት ስያሜ ነበር የነበረ ነው ሟርተኞች ማአታውሪዎች ችጋር ጠሪዎች ደሞ ትጠረጋላችሁ ይላሉ የታለ መቅሰፍቱ 2015 አለቀ መቅሰፍት አልመጣ አልሞትንም በጣም ብዙ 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 ማፌዝ ነበር ዛሬስ ዛሬስ እስቲ በሉል እግዚአብሔር ሀይለ ቃል እንደተገለጸው በዚያን ጊዜ ያፍራሉ የእግዚአብሔር ፍቃድ ያላደረጉ በደለኞችና አንቢተኞች ያፍራሉ መቃቢያ ቀዳማዊ 23ት ስድ ላይ ያለ እግዚአብሔር ሀይለ ቃል ይሄንን ይላል እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የአልባከነ ጊዜ አሳለፍን ማለት ያለብን የዚህ ቤተሰብ ስብስብ አባለስ ከሆንበት ጊዜና ሰዓት ጀምሮ ነው ጠላት ዲያብሎስ በማንም ስጋ ላይ አድሮ የሚለፈልፈውን ብንሰማ ኖሮ ገና አድሮ ላይ በቀረ ነበር ስለዚህ ሁላችንም ማየት መገንዘብ ያለብን ዛሬ ላይም አንዳንዶቻችን መምህረ ከሌ እንዲ ይላሉ 2016 እንዲ ይላሉ እንዲ ታይቷል ይላሉ የሚሉ አንዳንድ ሀሳቦች ወይ ደግሞ ጥያቄዎች ለዚህ የምትሰጡት አስተያየት ምንድን ነው በድግግሙሽ ወደ እኔ ይመጣሉና አንድ ነገር እንድታቁ የምንፈልገው ዛሬ እንደ ኢትዮጵያ ልም ብርሃን አስተምሮ ማንም ይሁን ማንም ምንም አይነት ነገር ቢናገር ማሰብ ያለብን እነዚህ ከኛ ጋር ያልሆኑ ሆኖ ናቸውና ምንም አይነት የአረዳድ ወይ ደግሞ ነገ ላይ ብዥታ የሚፈጥር ሂደት ይዘው ስለሚመጡ ወይ ደግሞ በዚህ በጥንቃቄ መቀመጥ ስላለብን ለምን ጥንቃቄ ጠብቃል ማስተዋል ይጋርድሃል ነውና ዛሬ የድል አጥቢ አርበኛ ማሺ ነው ገና ገና ይመጣልኩ በላላበት እንሽሎክ የሚል ብዙ ነው በተዘፈነበት እንጨፍር የሚል በጣም ብዙ ነው መታየውት ወደፊት ለፊት እኛ የምንላችሁ የቸሩ መዳን ያለምን ድምፅ ብቻ አዳምጡ ነው የእኛ ምክር ይሄ ነው እግዚአብሔር የሚነግርን እግዚአብሔርን ጠይቅን በሱባ የምናረጋግጠውን ማንኛውንም ነገር መስማት ያለብን ያንን ነው ስለ ወቅቱም ስለ ጊዜውም ከእግዚአብሔር የሚነገርን። እንዲሁም እግዚአብሔር እንደወደደ እንደፈቀደ እግዚአብሔር የማንንም አንደበት ተጠቅሞ እንደኛ አይነቱን ደካሞች አስነስቶ የሚነግራችሁን እሱን ነው መጠቀም ያለባችሁ ነው ምንለው ሌላው እርስ በርሳችሁ ጽዋ በምጠጡበት ጊዜና ሰዓት ምስክርነት የምትሰጣጡት ያንን ነው አንዱ ያላየው ሰው ካለ ለሌላው መክሊት ቀባሪ እንዳይሆን በሚያስተላልፍበት ጊዜ በዚህ በቀጥታ ምስክርነት በሚለቀቅበት ጊዜ ከዛ ተማሩ የጊዜውንም ሂደት ስለዚህ በማንኛውም ማህበራዊ ሚዲያ ላይ ስለተመቻቸው ብቻ እየተነሱ የፈለጉትን ነገር ቢናገሩ እነዚህን ሰዎች አታዳምጡ ነው የምንለው እነዚህ ሰዎች ትላንትና ከኛ ጋር አልነበሩ ዛሬም ከኛ ጋር አደሉ ነገም ከእኛ ጋር አይሆኑም ይህንን አስረግጠን ነው የምንነግራችሁ እና ምክንያቱም እነሱ ከዚህ በፊት ሲተቹን እንደነበረው የዓለም ናቸው የዓለም የሆነ ሰው ደግሞ የዓለም የሆነውን ነው የሚናገረው እኛ ደግሞ ከእግዚአብሔር ነን እግዚአብሔርን የሚያውቅ ይሰማናል ከእግዚአብሔርም የሆነ ይሰማናል እና ይሄንን ነው ሁላችሁ መገንዘብ ያለባችሁ እንደነሱ ምኞት ሁሉ ነገር የቀረ ሁሉ ነገር የሚቀየር መስሏቸው ነበር አሁን አሁን ከዚህም በተጨማሪ በአንዳንድ ቦታ ላይ የእኛ ኃጢአት ነው ሀገር እንዳይረጋጋ ያደረገው ይላሉ ይህም አይታመንም አንድምታው ምን እንደሆነ አይታወቅም ለምን ሁሉ ጊዜ ድራማቲስት ናቸው ከዚህ በፊት ነግረ ናቸዋል አንዳንድ ጊዜ አባከል ያለቀሱ ይባላል አንዳንድ ጊዜ መምህር ከሌ እንዲያደረገ ይባላል በተከታዮች አማካኝነት ሌሎች ማህበረሰቦች ቅኖች የዋዎች ይስታሉ ስለዚህ ሙሉ ለሙሉ አለማዳመጡ መልካም ነው ከመቅሰፍት ተርፎ ወደ ትንሴ መሻገር የሚቻለው በግል ብልጠት አይደለም ንሳ ገብቶ፣ ተጸጽቶ ከልዑል እግዚአብሔር እቅፍ ባለ መብርሃንን በመማፀን እንጂ በብልጠት አይሆንም ይህንን ሁላችሁም እንድትገነዘቡት እንፈልጋለን ስለዚህ ሰዎችን ተከታይ አነሆነ ሁሌ ነው የምንናገረው በማሳሰቢያ በመግለጫ ይህንን ያው እንድትገነዘቡን እንፈልጋለን ካዳመጣችሁ ማንኛውንም ነገር በግላችሁ አዳምጡ ለራሳችሁ ካጠቀማችሁ ተጠቀሙበት ካልጠቀማችሁም አልጠቀማችሁም ስለዚህ አንዳንድ ቦታ ላይ ግሩፕ ላይ ቻናል ላይ ሼር የምታረጉ በብዛት እኛንም የምንደልተው ምናልባት አይታችሁ እንደሆነ የምናነሳው እኛንን ምክንያቱም ከኛ ጋር ብሮ ስለማሄድ ትላንትና እነዚህ ሰዎች ከእኛ ጋር አደሉም ዛሬም ከእኛ ጋር የሉም ነገም ከእኛ ጋር አይኖሩም ትላንት ምን ሲሉን እንደነበር እያንዳንዱን ነገር እናውቃለን ስለዚህ ነግረናቸኋል የድዳጥ አርበኞችን መጠንቀቅ መልካም ነው ከዛ ውጪ ዋናው ትልቁ ነገር አንዳንዶች እንደምጠይቁን አዳዲስ ሰዎች በተለይ ምን ብናደርግ ነው ወይ ደግሞ ድሮ ተመዝግባቸሁ የነበራችሁ ጠፍታችሁ አሁን አሁን እየመጣችሁ ያላችሁ ሰዎች አላችሁ እና ምን ብናደርግ ነው ዋናው ንስ እንገባለን እሺ ከዛ በተረፈ ኢትዮጵያ ትንሳይ እንዳላት እግዚአብሔር የሰጠውንም ቃል ኪዳን እናምናለን በቤታችንም ላይ እንሰቅናለን በእምነት ከዚ ውጭ ምን እናድርግ በሚለው ሂደት በተጨማሪ የአባታችን የሊቀ ሊቃውን ውግዘት ማክበር ምንም አይነት መስዋዕትን ካሉት ካህናት ተብዮች ጋር ላለመቀላቀል ጥረት ማድረግ መልካም ነው ከዚህ በፊት እንደገለጽ ነው በኢትዮጵያ ብርሃን ቤተሰብ ውስጥ ውግዘት የማያከብሩ አሉ ይህንንም ሁለት እግር አለን ተብሎ ሁለት ዛፍ ላይ አይወጣም ብለን እነግረናል። በዚህ አጋጣሚ በድግግሞሽ እንደነገር ነው በትጓመማክርት መመሪያ ላይም እንዳለው የትጓመማክርት አመራር የሚሆን ሰው ውግዘት የማያከብር ከሆነ ከአመራርነት ላይ ይነሳ ብለናል አባል ይሁን ብለናል ይባረር አይደለም አባል ይሁን ምክንያቱም ዛሬ እንደ መመሪያ እንደ ምክር ለእት ለወንድሞቻችን ለእናት ለአባቶቻችን ለቅን ለዋ ለትሁት ህዝብ ሁሉ ውግዘት ማክበር አንዱ ትልቁ መቅሰፍቱን የማለፊያ ትልቁ መንገድ ነው ብለን እያነገር ነው ስለዚህ ትጓም መማክርት አመራር ደግሞ ማለት ሌሎች ሰዎችን የምትመሩ ናቸው ስለዚህ ሙሉ ለሙሉ በሚባል መልኩ ትጓሃ መማክርት አመራር ሆኖ የትም ቦታ ላይ የትም የትም ውጭ ሀገርም ሊሆን ይችላል እዚሁ መሀል አዲስ አበባም ሊሆን ይችላል ያላችሁ ውዘት የማያከብር ከሆነ ተቋም ማክርት አመራር መሆን አይችልም አባል መሆን ግን አይከለከልም እና ይህም ይታረም ያው ለሌሎቻችሁም ለጠየቃችሁንም ያው ውግዘት ማክበር መልካም ነው ውግዘቱን ለማግኘት የምትፈልጉ በውስጥ ጠይቁን ውግዘቱን በድምፅ ያለውን በራሳቸው በሊቀሊቃውን ታለቃ እያሌው ድምፅ የተቀዳውን የድምፅ ግጅ እንልክላችኋለን የምትፈልጉ በውስጥ አናግሩን ኢትዮጵያ ያለን ብርሃን መልክታትን ከቁጥር አንድ እስከ ቁጥር አስር ማዳመጥ የምትፈልጉ አሁንም እየላክንላችሁ ነው ሌሎቻችሁም በውስጥ ጠይቁን አንዳንዶች እኛ ጋር ለመድረስ ትንሽ የሚከብዳችሁ ሊንክ እናዘጋጃለን እንድንገናኝ እናደርጋለን አለበለዚያ ተሳስተው ወደ ሌላ ቦታ ላይ በሚያናግሯችሁ ጊዜ አድሚን የሆናችሁም ያልሆናችሁም ብትሆኑ ኢትዮጵያ ደን ብርሃን መልክትን በመላክ መክሊታችሁን ብታተርፉ መልካም ነው ያንን ሰምቶ ንሳ ገብቶ ቢደን ያሰው እናንተም ያደረጋችኋትን እጅግ ቅንጥ አታክሏንም ቢሆን አስተዋጽኦ ቸሩ መድህን ያለም ይቆጥርላችኋልና ዛሬም ያንን ማድረግ መልካም ነው ዛሬም እስከ መጨረሻው ድረስ መናገራችን አይቆምም እስከ መጨረሻው ደረጃ ድረስ መናገር መልካም ነው ማን እግዚአብሔር ልቡን ነክቶት በፍቅር ማንን እየጠራ እንደሆነ ስለማናቅ እኛ ግን እግዚአብሔር ይናገር ብለን ከፍተን መናገር መጨው መልካም ነው ይህን ነው በዚህ አጋጣሚ ሁላችሁም እንድትገነዘቡ የምንፈልገው በተጨማሪ ያው የኢትዮጵያ ለምብርሃን ቤተሰቦች በየትኛውም ጽዋ ላይ ያለን ሰዎች ትንሽ አሁን ፈተና የሆኑብን ነገሮች አሉ ትጓመማክርት አመራሮችም ስለዚህ ነገር ማሳሰቢያ መግለጫ ይሰጥበት ባላችሁት መሰረት ያው ዋናው የተነሳው ምንድን ነው በጋራ አንድ ጽዋ የሚጠጡ ሰዎች መጋባት ይችላሉ ወይ የሚል ነው የትጓህን መማክርት መመሪያ ከወጣ በኋላ የጽዋ ህገ ደንብ ወጥቷል ምናልባት ያልደረሳችሁ ትጓህን መማክርት አመራሮች ካላችሁ ጠይቁን እንልክላችኋለን ወደ ህዳር ምናምን አካባቢ መስለኛል የወጣውና ያልደረሳችሁ ካላችሁ እንልካለን ጽዋ ላይ አንድ ጽዋ የሚጠጡ ማንኛውም ሰዎች እህት ወንድሞች ስለሆኑ በዛ ውስጥ መጋባት በፍጹም አይቻልም እና ይሄ ነው ይሄንን ስንል ግን እንደ ሰው ሰውኛ ነው ይህ በኛ አገላለጽ ነው ከዚህ በፊት በትምህርትም ይሁን በመግለጫ ጠቅሰናል ነገር ግን ዋናው ትልቁ ነገር የእግዚአብሔር ፈቃድ እስካልሆነ ሆነ ድረስ ድረስ ነው ይሄ መሆን ያለበት እና አሁንስ የምንጋባበት ጊዜ ነው ወይ ከጊዜውስ አንፃር አንጻር የሚሉ ሂደቶች አሉ እንግዲህ ከጊዜው አንጻር ትላንትና ከትላንት ወዲያ ተብሏል አዎ ተብሏል ይሄ ተብሏል ጊዜና ሰዓት ደግሞ ዛሬ እኛ ወደ ተስፋው እግዚአብሔር ወደ እግዚአብሔር ወደ ቃል ኪዳን እየተጠጋን ያለንበት ሂደት ነው ዛሬ እንደ ልዑል እግዚአብሔር ፍቃድ ከዚህ በፊት እንደነገር ነው የሙት መንፈሱ በየሁሉም ደጅ በየሁሉም ሰፈር በየሁሉም ሀገር በየሁሉም አሃጉር በየሁሉም የዓለም ክፍል በቀስታ እየገባ እንደሆነ ነግረናችኋል ዛሬ በመጠኑ እጅግ እጅግ ቅንጣት ታክሏን ያለውን ሂደት በዓለም ላይ እየተከናወነ እያያችሁ ነው እንጂ ገና ዋናው አልመጣ ቢሆንም ግን ይሄ ለእኛ የተስፋ ጭላንጭል የሚሰጥ ስለሆነ የኢትዮጵያ ዓለም ብርሃን ቤተሰቦች ማለት ትላንትና የተገፉ የተናቁ የተዋረዱ የተተቹ በህይወታቸው ሙሉ እግዚአብሔር ያውቃቸዋል ፈተናንም ሲያሳለፉ የመጡ ናቸው ፈተና እንኳን ያላሳለፉ ዋጋ አልከፈሉ ከሆኑ የኢትዮጵያ ዓለም ብርሃን ቤተሰብ ከሆናችሁ በኋላ አንዳንድ ነገር በህይወታቸው ውስጥ እየተከሰተ ዋጋ እንድትከፍሉ ነው እግዚአብሔር ያንን ለመልካም ያደረገውና ከዛ አንጻር ያላገቡ የኢትዮጵያ ለምብራን ቤተሰቦች ትልቁ በህይወታችን ውስጥ ትልቁ ነገር ቢኖር ትዳር ነውና ወደ ትዳር እንካተት ቢሉ ዛሬ እግዚአብሔር አይፈቅድም ብላችሁ እንዳታስቡ ምክንያቱም መጽናኛ ወደ መጽናኛ ነው የምትሄዱት እናንተ ወደ ትንሴው ማለት ወደ መጽናኛ ነው ወደ ሽግግሩ ጊዜ ወደ መጽናኛ ነው ስለዚህ አይፈቀድም የእግዚአብሔር ፈቃድ ከሆነ ማንኛውም ነገር አይከለከልም ከዚህ በተረፈ አስረግጠን ልናሳስባቸው የሚገባን ነገር እሱም እኛ ጋር ያለ ማንኛውም ቤተሰብ ህይወቱን መምራት ያለበት እንደ ልዑል እግዚአብሔር ፍቃድና ፍቃድ ብቻ ነው ስለዚህ አንዳንድ ጸዋ ውስጥ ያሉ ማንኛውም ሰዎች እህት እንጂ ለትዳር መፈላለግ የለብንም ከሌላ ጽዋም ከሌላ ጽዋም ቢሆን የሚል አስተሳሰቦች የእግዚአብሔር ፍቃድ ከሆነ ሌላና ሌላ ጽዋ የሚጠጡ ሰዎች እግዚአብሔር ከፈቀደ ማን ነው የሚገድባቸው ለመጋባት ማን ነው የሚገድባቸው ለትዳር መፈላለግ አይገደቡም እና በተጨማሪ ደግሞ የኢትዮጵያ ዓለም ብርሃን ትምህርት አዘል መግለጫ ይወጣል በስፋት እዛ ላይ በአባቶቻችን በዝርዝር የሚነገር ይሆናል እኔ በመጠኑን ያስቀመጥኩት ግን እንዲህ ስንል አንዳንዶች አንድ ጽዋ ላይ ያሉ ሰዎች አይጋቡም እህት ወንድመናቸው ሲባል አንዳንዶች አሀይ እንደዛማ ከሆነ እኔ መጋባቱን ወይ ደግሞ እህቴ ብትሆንም የእኔ ትዳር አጋር እንድትሆን ስለምፈልግ እኔ ከጸዋ የሚሉ ሰዎች እጅግ በጣም ይሄ አሳፋሪ ነው ምን አይነት ምርጫ ነው እግዚአብሔርን ወይስ ስጋዊ ህይወትን እና ይሄ የእግዚአብሔር ፈቃድ የሌለው ዝም ብሎ በዘልማድ የሚነገር አግባብነት የሌለው ንግግር ነው እና አንዳንዶች እንደዚህ የምታስቡ ሰዎች አላችሁ ተከስቶም ያውቃል ለማረም ሞክረናል እንደ እግዚአብሔር ፈቃድ እንደዚህ አይነት አስተሳሰብ የለም ፈቃድ እግዚአብሔር ከሆነ ማንም አያግዳችሁም አንድ ጽዋ ውስጥም ራሱ ሆናችሁ እህት ወንድም ናችሁ አሁናችሁ ግን የእግዚአብሔር ፍቃድ ከሆነስ እና ከእግዚር ፍቃድ መውጣት ስለሌለብን መሻርም ስለሌለብን ያ አይሆንም ብሎ ማለት ከባድ ነው ግን በራስ በልብ ምኞትና ፍላጎት ይህን ማሰብ በፍጹም የተከለከለ ነው እና ይሄ ነው ያው በመጠኑ ነው አሁንም ነግሬያቸዋለሁ በንጥልጥል ያለ ነገር ይኖራል እዛ ላይ በስፋት ስላለ እሱን ብታዳምጡት መልካም ነው ማለት ነው ሌላው ከዚህ በፊት ማሳሰቢያ በተሰጠበት ጉዳይ አንድ ሁለት ጉዳዮች ድጋሚ ጥያቄ ያስነሷሉ አንዱ ስለ ንጉሰ ነገስት ቴድሮስ የተነሳ ነው ብሔረ ሔዋን ናቸው እና ከዛ ነው የሚመጡት የሚሉ ሂደቶች አሉ እና በዚህ ጉዳይ ማሳሰቢያና መግለጫ ተሰጥቷል ነገር ግን አሁንም እዚሁ አዲስ አበባ ውስጥ በከፍተኛ ሁኔታ በዚህ አስተሳሰብ እና አረዳድ ውስጥ ያሉ ሰዎች ስላሉ በዚህ ጉዳይ ድጋሚ መግለጫ ቢሰጥ ተብሏል ይህንንም የመግለጫ ሂደት ከኛ ምናልባት ከኔ ከደካመው ወንድማችሁ እንዲሁም ልጃችሁ አቅም በላይ ስለሆነ ለአባቶቻችን አስተላልፈን እነሱ ተጨማሪ በጣም በተብራራ ሁኔታ መልስ እንዲሰጡበት ተደርጓል የኢትዮጵያ ብርሃን መግለጫ ውስጥ ታገኙታላችሁ በመጠኑ ግን ሁላችሁም እንድትገነዘቡ የምፈልገው ነገር አለ ኢትዮጵያ ዓለም ብርሃን መልእክት ከቁጥር አንድ እስከ ቁጥር አስር ሲዘጋጅ ልዩ ልዩ ትምህርቶች መግለጫዎች ምክሮች ማሳሰቢያዎች እንደ ኢትዮጵያ ያለም ብርሃን በአባቶቻችን ሲሰጥ ከዚህ በፊት እንደተገለጸው መልእክቱን የሚያስተላልፉልን አባት አባታችን ገብረ መድህን ንጉሰ ነገስት ቴድሮስ ማለት እሳቸው ናቸው ብዬ በድግግሞች ነግሬያቸዋለሁ ስለትህትና ስለ ትህትና የትኛው ቦታ ላይ ነው እኔ ንጉሰ ነገስት ቴድሮስ ነኝ ያሉበት ቦታ የለም ታቃላችሁ መልእክት ሶስት ላይ አስረጀው የሚሆን ሀሳብ አለ መልእክት አምስት ላይ እንደዚሁ አለ ዘጠኝ ላይ ንጉሰ ነገስ ቴድሮስ ማን ነው ይላል እንጂ ስለ ትህትና ነው እኔ ተብሎ ያልተባለበት ሂደት ስለዚህ ይሄን በድግግሞሽ እኔ ስነግራችሁ ዋናው መታሰብ ያለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ነው ያደርገው? ኢየሱስም ይላል የእግዚአብሔር ቃል ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማንን እንደሆነ ይሉታል ብሎ ጠየቀ እሱም አንዳንዱ ይህንን ጥያቄ ያቀረበ ለሐዋርያት ነው አንዳንዱ መጥመቁ ዮሐንስ ሌሎቹ ኤልያስ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው ስምዖን ጴጥሮስም መልሶ አንተ ክርስቶስ የሆ የእግዚአብሔር ልጅ ነህ አለ ኢየሱስም መልሶ እንዲህ አለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁ ነ አለው ማቴዎስ 161 ይህን የእግዚአብሔርን ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስን ነ ትህትና አደለም ያሳየን አደለም ወይም ያሳየን አልፎ ተርፎ እንደገና በካህዲዎች ወይ ደግሞ ትላንትና አበርክቶ ሲያበላ መወራንን ሲያበራ ለምጻምን ሲያነጻ ጉባጣን ሲያቃና ሙታንን ሲያስነሳ ያዩ የነበሩ ጻፍ ፈሪሳውያን ለነሱ ተላልፎ በይሁዳ አማካኝነት ከተሰጠ በኋላ ኢየሱስም በገዡ ፊት ቆሞ ገዥውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው ኢየሱስም አንተ አልክ ነህ ያለው ነኝ አለ አላለ ለመከራ እኮ ለሞት ለስቅል ተላልፎ እየተወሰደ ስለዚህ እኔ ትሁት ነኝና እናንተም ትሁት አንሆኑ ነው ያለው ክርስቶስ ንጉሠ ነገስት ቴድሮስ ነኝ ማለት አለባቸው ከሆነ ትህትና አደለም ግን ስጋና ደም አይገልጽልንም እግዚአብሔርን ብንጠይቅስ እግዚአብሔር አይገልጽልንም ወይ ፈቃድ እግዚአብሔርን ጠይቀና ናቸው ወይ አለቀ ብዙ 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 የኢትዮጵያ ለምብራን ቤተሰቦች ይህን ጠይቀው አረጋግጧል የለቀቅነውን ምስክርነት ያለቀቅናችሁም በጣም ብዙ ምስክርነቶች አሉ ስለዚህ ይህንን ማረጋገጥ እየተገባ እንግዲህ ብሔረ ዮሐን እንደ ነቢዩ ኤልያስ እንደ ነቢዩ ሄኖክ ንጉሰ ነገስት ቴድሮስም ያሉት እዛ ነው ብሎ ማለት ለምን እንዳስፈለገ ሁላችሁም ታውቃላችሁ መልእክቱ ዛሬ አለምን ሜዥር እያደረገ ነው ስለዚህ የኢትዮጵያ ዓለም ብርሃን መልእክትን ብዙ ሰዎች ሊቀበሉ ስለሆነ እንዳይቀበሉ ምን ማድረግ አለባቸው ንጉሰ ነገስት ቴዎድሮስ የሚባል አንድምታው ምንድን ነው መልእክቱም ትክክል አይደለም ነው ስለዚህ የዳቢሎስ የሆኑት ሊበልጡን አይገባም? በዚህ አጋጣሚ መናገር የምንፈልገው ወደ ኮተቤ አካባቢ ባለ ጽዋ ማህበር ውስጥ ይህንን አጀንዳ በደንብ ስታስፋፋ የነበረች አንዲት ትጓም መማክርት አመራርን ያው እንደሚታወቀው ሁላችሁም አባላትም እንድታቁት ከማዕከል በወጣ መመሪያ መሰረት ነው ከጽዋ ማህበር ሙሉ ለሙሉ ያገድ ነው እንዲሁም የካ አካባቢ ያሉ ጽዋ ማህበር ላይም የንጉስ ነገስት ቴድሮስ ወታደር ነኝ ነው የሚመጣው እያለ ብዙ ሰዎችን ቤት ለቤት ሁሉ እየሄደ ለማሰናከል ጥረት ያደረገ የቅዱስ ገብርኤል ጽዋ ውስጥ ያለ አንድ ወንድማችንንም በዚህ አጋጣሚ ተመክሮ እሷም ተመክራ ያው ሊመለሱ ስላልቻሉ አግደናል እሱንም እና አሁንም ሁላችሁም እንድትገነዘቡ ምንፈልገው ከዚህ በኋላ ምንም የምንደራደረው ነገር የለም ከዚህ በፊት ምንታገሳችሁ ከአረዳድ አንጻር ከጊዜው አንጻር እንጂ ዛሬ በየቦታ ያሉትን ካን ሳይሆኑ ካህናት መሳይ ኦብ አጥላቂ የበዓል ነቢያት ተምሳሊት የሆኑትን ቄሳርንና ለቄሳር ብቻ የሚያገለግሉትን ካድሬ የሆኑ ካህናት አባት ተብዮችን እየተከተላችሁ ውስጣችንን ለማፈራረስ ወይ ውስጣችን ክፉ ነገር ለመዝራት ክፉ ዘር ለመዝራት ትግል የምታደርጉ ካላችሁ አንታገሰም አንታገስም ዛሬ የኢትዮጵያ ለም ብርሃን መልእክት በአለም ላይ ሁሉ የተገለጸው መልእክቱ ላይ በተግባር እየታየ ነው ስለዚህ ከዚህ በኋላ በእግድ ደረጃ በማስረጃ እናረጋግጣለን እንመክራለን እናስመክራለን ሙሉ ለሙሉ እናግዳለን። ሙሉ ለሙሉ እና ይሄ ነው ያው ሁላችሁም እንድታቆ የምንፈልገው ምንታገሰው ለመምከር ነው መክረን ዘክረን እንቢተኝነት ሲታይባችሁ አልፎ ተርፎ አልፎ ተርፎ ሌሎች ሰዎችንም ለማሰናከል የሚደረጉ ጥረቶች ላይ ምንም ወደ ኋላ ምንለው ነገር የለም ከዚሁ ከማዕከል በሄደው መሰረት ነው የምናግደው ከዛ በተረፈ ከነዚህ ሰዎች ጋር አብራችሁ አባሪ ሆናችሁ የነበራችሁ ሰዎች የሄዳችሁበትን ርቀት ብናቀውም ታግሰን ነው ዝም ያልናችሁና ለሌላ ጊዜ ታረሙ እናቃለን ያንንም ታረሙ አሁንም እናንተን የተውናችሁ ምክንያት ዝምታም አንዳንድ ጊዜ መልስ ነው ብለን ስላሰብን ይህ ከነዚህ ጋር የነበራችሁ ሰዎች ምን ርቀት ላይ ስትሄዱ እንደነበረ አውቀናል እና በዚህ አጋጣሚ እንድትገነዘቡ የምንፈልገው እያንዳንዱ ነገር እኛ የምንከታተልበት ምክንያት ላልበሰሉ ላልጠነከሩ እህት ወንድሞቻችንን በክርስትና ያልበረቱትን ይዞብን ስለሚሄድ ነው ሙሉ ለሙሉ እኛ ጽዋ ማህበሩን መከታተል ግዴታ ስለሆነ ነው የተሰገሰጉ የቤተ ክነት የደህንነት መዋቅር የሰገሰጋቸው እኛ ውስጥ ከሀዲያን የሆኑ የይሁዳ ተምሳሌት ስላሉ እና እነሱን መከታተል የትጓመ ማክርት አመራር ብቻ ሂደት አይደለም አባላት ሆናችሁ ጽዋችሁን መጠበቅ አለባችሁ ሆን ተብሎ ያልሆነ ነገር ተዘርቶ እናንተን እየሄዳችሁበት ካላችሁበት መንገድ እንቅፋት ለሁም መሆን ጥረት የሚያደርጉ አሉ ዛሬ ይሄ ሳቶም ፊት አያሳልፍም አያሳልፍም ማናችሁም ብትሆኑ ትወጣላችሁ ከዛ በተረፈ ግን በዛው መጠን መልእክት አምስት ላይ ተጠቅሷል ማስጠንቀቅ የተሰጠበት ገጽ አለ በዚህ ውስጥ ያልሆነ አካሄድ መሄድ መቅሰፍት ያመጣል የኢትዮጵያ ለም ብርሃን መልእክት ማለት በአባቶቻችን አማካኝነት በስላሴ ፍቃድ የተዘጋጀ የእግዚአብሔር የእውነት ቃል ነው ስለዚህ ለዚህ እንቅፋት መሆን ማለት ዋጋ ያስከፍላል በዚህ አጋጣሚ ሁላችሁም ይህን እንድትገነዘቡ እንፈልጋለን ዋጋ ያስከፍላል ዋጋ ያስከፍላል ዋጋ ያስከፍላል ደጋግመን ነግረ ናቸዋል እና ብትችሉ በእንደዚህ አይነት ሂደት ውስጥ አጀንዴ የሰጧችሁ ሰዎች እሳትን አብዝታ እንደምትሽከረክር የእሳት ራት መጨረሻ ላይ በእሳት መበላታችሁ ስለማይቀር እንደው ጠቃሚ ምክር ነው ብለን የምናስተላልፋላችሁ ነገር ቢኖር ታረሙ ስለ ራሳችሁ አስባችሁ ስለራሳችሁ ተጠንቅቃችሁ ታረሙ ሌላ ምንም አንልም ከዛ ውጪ ከዚህ በተረፈ እኔ ልጨምረው የምችለው ነገር የለኝም በጣም ሰፊ የሆነ መግለጫ ስለሆነ መግለጫውን ከመነሻው እስከ ፍጻሜው ብታዳምጡት ብዙ መልሶቻችሁን ይመለሳል እጅግ ብዙ መልሶቻችሁ ይመለሳሉ ሌሎች ሐሳቦች ጥያቄዎች የተለያዩ ነገሮች ካሏችሁ እንደ መድሃን ያለም በጎ ፈቃድ በውስጥ አሁንም ማሳውቁን በየጊዜው ማሳሰቢያ በድግግሞሽ እንሰጥበታለን። ዛሬ ከጊዜውም ማንጻር ማለት ነውና ይህንን ነው ለሁላችሁም የምንለው ሁላችሁም በያላችሁበት ቦታ የአምላካችን የልውል እግዚአብሔር ሰላም ከሁላችሁም ጋር ይሁን ወላዲት አምላክ ድንግል ማርያም እናታችን ሪሪተ ልቦና እንግዲህ ካለው ከምናየው መቅሰፍት በዘርፋፋ ቀሚሷ ከልላ ታውጣችሁ ታውጣን ሁላችንንም ከዛ ውጪ አንደኛ ዙር ሁለተኛ ዙር ተመዝጋቢዎች በጠየቃችሁን መሰረት እንዴት ነው ማስጠለል የምንችለው የዘነጋ ነው ነገር አለ ላላችሁት ከዚህ በፊት የወጣ ማሳሰቢያ ስላለ እሱን ለምጠይቁን ሰዎች በውስጥ ማሳሰቢያውን እንልክላችኋለን ከዚህ በፊት ያዳመጣችሁት ነው ግን ለማስታወስ እና እንልክላችኋለን እዛ ላይ በደንብ ታገኙታላችሁ ለማለት ነው ያው እንደ መድህን ያለን በጎ ፈቃድ ማሳሰቢያ አዳምጣችሁ ያልገባችሁ ነገር ካለ እኛ ለማብራራት ዝግጁነን በውስጥ ጠይቁን እግዚአብሔር ይስጥልን እግዚአብሔር ያክብርልን የእናንተው ደካማ ኃጢአተኛ በደለኛ ሰነፍ ውዳቂ ወንድማችሁ እንዲሁም ልጃችሁ ነኝ እግዚአብሔር ያክብርልኝ ስላዳመጣችሁኝ አሜን ሰላም ቆዩ